ከሁሉ በላይ አድዋ ለኔ የእርቅ ምልክት ነው። እምዬ ምኒልክ ወደ አድዋ ከመዝመታቸው በፊት የጦር አበጋዛቸውን በሙሉ ሰብስበው የጠየቁት ነገር ቢኖር ከዘመቻው በፊት እርቅ እንዲፈጠርና የተቀየሙ ካሉ ይቅርታ እንዲያደርጉላቸው፣ እርስ በራስም እንዲታረቁ ካደረጉ በኋላ በሰላም ነው ወደ አድዋ በአንድ ልብ የዘመቱት። ቅኝ ግዛትን ታሪክ ያነበበ ሰው ቅኝ የተገዙ ሀገራትና ሕዝቦች የደረሰባቸውን የማንነት ቀውስ፣ የተለያዩ አይነት ጥቃቶችን፣ ብዙ ነገሮችን ያየ ሰው አድዋ ላይ የተደረገው በዝቅተኛ ሁኔታ ወይንም አሳንሶ ማየት አያስችለውም፣ ኢትዮጵያዊ ሆነም አልሆነም። ምክንያቱም ኢትዮጵያና ጣሊያን መሀል ያለውን ርቀት ስናይ ከዛ ድረስ ተጉዘው የሰው ሀገር የሰው ምድር ይገባኛል በሚል በእብሪት በጦር መሳሪያ ሰልጥነናል በሚል ራሳቸውን ከፍ ኢትዮጵያውያንን ዝቅ አድርገው በማየት ተጉዘው በናቁት ሜዳ ላይ በዛ መልኩ የተማሩና ታላላቅ አለኝ የምትላቸው ጣሊያን የጦር ጀነራሎች እንደዚያ ሲሆኑ ኢትዮጵያውያን ጀነራሎቹ ከየትኛው የጦር አካዳሚ ነው የወጡት ብለን ስንጠይቅ በዛ ዘመን አይደለም፣ በዚህ ዘመን ያን የጣሊያን የነበራት አይነት የጦር አካዳሚ ኢትዮጵያ አላት ብሎ መናገር ያስቸግራል። ስለ አድዋ እያወራን እያለን ሌላ አድዋ እየመጣ ነው። ይህንን ሌላ አድዋ እንዴት ነው የምንቋቋመው? አሁን ባለችው ኢትዮጵያ ያ የትላንትናው አድዋ አለ ወይ? ያ የትላንትናው ህብረት አለ ወይ? ይህንን ያጠና ኃይል ነው ዛሬ በእኛ ላይ አካኬ ዘራፍ የሚለው እጁን የሚቀስረው። ስለዚህ ሌላ ታላቅ አድዋ ለፊታችን ተደንቅሯል። እኛ የአድዋ በዓልን ሚያዝያ 27ን የካቲት 12ን የምናከብረው ከጣሊያን መንግስት ሆነ ከጣሊያን ህዝብ ጋራ ቀደም ሲል የነበረውን ጠባሳ ከፍተን ህዝብና ህዝብ ለማጋጨት አይደለም። ህዝባችን፣ ልጆቻችን ታሪካቸውን እንዲያውቁ ያስፈልጋል በሚል ነው።